በባለፈው ክፍል ላይ ዴመንና እናቱ ሊሊያና እሱ ኦስካርን ሰጥቷት በተመሳሳይ መልኩ እሷ ደግሞ ኤሌናን ልትመልስለት ተስማምተው ነበር። ነገር ግን ኦስካርን ቫሌሪያ ቀጥመው ደንሱ ጋር በመምጣት ስለገደለችው አሁን ላይ ዴመን የሚያደርገው ነገር በሙሉ ግራ ገብቶታል። ምክንያቱም ከዚህ ቀደም አንደኛውን ድቅል ስለገደለው አሁንም እናቱ የኦስካርን ሞት ከሰማች ሁለተኛ ቤተሰቧን እንዳሳጣት ስለምታውቅ ካለማንገራገር የኤሌናን ሰውነት ከምድረ ገጽ እንደምታጠፋው እርግጠኛ ስለሆነ ነበር። እናም ዴመን አንድ ሐሳብ ወደ አይምሮ ብቅ ይላል። ይህም ሐሳብ አላሪክ ከዚህ ቀደም የፊኒክስ ድንጋዩን በመጠቀም የሞቱ ሰዎችን ማስነሳት ይቻላል በማለት ሲያወራ ስለሰማው ወደ ቦኒ ጋር ሄዶ የኤሌናን ሕይወት ለማትረፍ ሲሉ አንድ ላይ መስራት እንዳለባቸውና ድንጋዩን ተጠቅማ ኦስካርን ከሞት ለማስነሳት መሞከር እንዳለባቸው ይነግራታል። ቦኒም ለኤሌና ሕይወት ስትል በሐሳቡ በመስማማት ኦስካርን አንድ ባዶ ክፍል ውስጥ ካስቀመጡት በኋላ ሰውነቱ ላይ የፊኒክስ ድንጋዩን አስቀምጠውበት የተለያዩ አይነት የምትሃት ቃላቶችን መናገር ጀመረች። ነገር ግን ሊሳካላት አልቻለም። ቢሆንም አሁንም ተስፋ ሳትቆርጥ በድጋሚ ሌላ የምትሃት መጽሐፎችን እየተጠቀመች እሱን ለማስነሳት መሞከሯን ትቀጥላለች። ቫሌሪያና ኤንዞ ደግሞ እነ ሊሊያና ቤት ውስጥ ብቻቸውን ቀርተው ነበር። ኤንዞም ትላንትና በማታ ስትወጣ ተመልክቷት ስለነበር ትላንትና የት ነው የሄድሽው በማለት ይጠይቃታል። እሷም ኦስካር ጁሊያን ያለበትን አድራሻ ስለሚያውቅ ሊሊያና የጁሊያንን አድራሻ ከማውቋ በፊት አስወግጄው መጥቻለሁ በማለት ትነግሯለች። ኤንዞም ከዚህ ቀደም ስለ ጁሊያን የሰማው ነገር ስላልነበር ጁሊያን ማን ነው በማለት በድጋሚ ይጠይቃታል። እሷም ኤንዞ ለሊሊያና የፍቅር ስሜት እንዳለው ስለምታውቅ ጁሊያን ማለት የሊሊያና ብቸኛ ፍቅር ነው በማለት ትነግሯለች። ቦኒ ደግሞ ለሰዓታት ያክል ኦስካርን ለማስነሳት ከሞከረች በኋላ ይሳካላትና ኦስካር እየጮኸ ከሞት ባኖ ይነቃል። ዴመንም ይህንን ሲመለከት ከመጠን በላይ ደስተኛ በመሆን ከሊሊያና ጋር ልውውጡን ለማድረግ ጉዞውን ጀመረ። ነገር ግን በመኪና እየተጓዙ ስለነበር ኦስካር በተደጋጋሚ ደም በጣም እየጠማው እንደሆነ በመናገር ዴመንን ይጨቀጭቀዋል። ዴመንም መኪና ውስጥ የነበሩትን የከረጢት ደሞች አንድ በአንድ እየሰጠው አንድም ሳያስቀር ሙሉውን እንዲጠጣ ያደርገዋል። ኦስካር ግን አሁንም ሳይበቃው ይቀርና በድጋሚ ዴመንን እንዲሰጠው ይጠይቋል። ዴመን ግን የነበረው እንዳለ እንደጨረሰና ወደ ሊሊያና ጋር ከወሰደው በኋላ እሷ እስኪበቃው ድረስ እንደምትሰጠው ይነግረዋል። በዚህ ጊዜ ኦስካር ራሱን መቆጣጠር ከብዶት የመኪናውን በር በመገንጠል ከመኪናው ወርዶ ከዴመን ያመልጠዋል። ከዛም ጥቂት እንደተጓዘ አንድ ባስ ውስጥ ብዙ ሰዎች ተሰብስበው ይመለከታል። ከዛም ለማንም ሳይራራ ሁሉንም እዛው በጭካኔ እየጨፈጨፈ መግደል ጀመረ። ይህም እየተፈጠረ እያለ ሊሊያና ወደ እነሱ ጋር በመምጣት የኦስካርን ስም እየጠራች ይህ እሱ ማንነት እንዳልሆነና አሁኑኑ እንዲያቆም እየጮች መናገር ጀመረች። ኦስካር ግን የሚታየው ነገር በሙሉ ረሃብና ጥማት ስለነበር ጭራሹኑ እሷንም ሊያጠቃት ወደ እሷ ጋር መጠጋት ጀመረ። ነገር ግን ወዲያውኑ ዴመን ከኋላው በመምጣት አንገቱን ይቀጨውና ራሱን እንዲስት ያደርገዋል። በሌላ በኩል አላሪክ ደግሞ ባለቤቱ ጆን በሰርጉ ቀን ላይ ቢያጣትም ነገር ግን በድብቅ ለዶክተሮቹ ጉቦ በመክፈል ሰውነቷ እንዳይቀበርና የሬሳ ማስቀመጫ ክፍል ውስጥ እንዲቀመጥ አድርጓል። እናም አሁን ላይ ቦኒ ፊኒክስ ድንጋዩን በመጠቀም ኦስካርን ከሞት ስላስነሳችው በተመሳሳይ መልኩ ለጆም ይህንን ነገር ሊያደርግላት አስቦ ቦኒን ወደ ሬሳ ክፍል ይዟት በመሄድ የጆን ሰውነት ያሳያታል። ቦኒም ኦስካር ሊያደረገችውን ነገር በተመሳሳይ መልኩ ለጆን በማድረግ ከሞት እንድትነሳ ታደርጋታለች። ነገር ግን ጆ ከሞት ብትነሳም አላሪክን አታስታውሰውም ነበር። ኤንሶ ደግሞ ከቫሌሪያ ጋር በመስማማትና ጁሊያን ወደ ሊሊያና ጋር ተመልሶ እንዳይመጣ ለማድረግ አብረው ለመስራት ወስነው ነበር። እናም ኦስካር የጁሊያንን አድራሻ ለሊሊያና እንዳይነግራት ሊያደርጉ ሲል ጭራሹኑ ኦስካርም ልክ እንደ ጆ የሚያስታውሰው ነገር ስላልነበር ያሰቡት ነገር በሙሉ ይሳካላቸዋል። ዴመን ደግሞ ከስቴቨን ጋር በመሆን ቫሌሪያን አፈላልገው ካገኟት በኋላ ኦስካርን እንደገደለችው እንዳወቁና ከሱ ምን ፈልገሽ ነበር በማለት ይጠይቋታል። ቫሌሪያም ስቴቨንን ከብዙ ዓመታት በኋላ ስትመለከተው ለሱ የተለየ ስሜት እየተሰማት ነበር። ስቴቨን ግን አሁን ላይ ከሌላ ሰው ፍቅር ስለያዘው ጭራሹኑ ስለሷ ግድ አልሰጠውም ነበር። ከዛም ቫሌሪያ ሊሊያና ጁልየስ የተባለን አረመኔ ሰው እያፈላለገች እንደሆነና እሷ ደግሞ በድጋሚ ጁልየስን ማግኘት ስለማትፈልግ እንዳታገኘው ብዬ ነው የገደልኩት በማለት ትነግራቸዋለች። ከዛም የጁልየስን አድራሻ ባለፈው ኦስካርን ስትገለው አጣርታ ስለነበር አሁን ላይ ከነዴመን ጋር በመሆን ወደ አንድ ድብቅ ቦታ ተወስዳቸዋለች። ውስጥም ሲገቡ ከመቶ በላይ የሚሆኑ የሬሳ ሳጥኖች ተደርድረው ነበር። እናም አንድ በአንድ እየከፈቱ የጁሊያን ሰውነት ያለበትን ማረጋገጥ ጀመሩ። ቫሌሪያም ባለፈው ክፍል ላይ ኦስካርን ብገለውም ነገር ግን አሁን ከሞት ስለተነሳ እነ ዴመን እሱን ሊያስነሱት የቻሉት የፊኒክስ ድንጋዩን ተጠቅመው እንደሆነ ስላወቀች በፊኒክስ ድንጋይ ውስጥ ብዙ የጥንት አደገኛ ቫምፓየሮች ነፍስ እንዳለና ኦስካርን ድንጋዩን በመጠቀም ስታስነሱት
ሳውነቱ የኦስካር ቢሆንም ነገር ግን በውስጡ ያለው ነፍስ የሌላ አደገኛ ቫምፓየር ነው በማለት ተነግሯለች። እናም በዛ ምክንያት ነበር ኦስካር ከዚህ ቀደም ያደረገውን ነገር በሙሉ ሊያስታውስ ያልቻለው። እናም ዴመን በቫሌሪያ ማካኝነት ስለ ድንጋዩ ካጣራ በኋላ ለቦኒ በመደወል ድንጋዩን ተጠቅሞ ጆን ከሞት ማስነሳት እንዳለበትባቸውና አሁን ላይ ጆ በአካል ብትኖርም ነገር ግን በውስጡ ያለው ነፍስ የሌላ ቫምፓየር ነው በማለት ይነግራታል። እናም ዴመን ቀድም ለሊሊያና የኦስካርን ሰውነት ሲያስረክባት እሷም በተመሳሳይ መልኩ የኤሌናን ሰውነት ሰጣው ነበር። ዴመንም በድጋሚ ኤሌና ላይ ችግር እንዳይፈጠርባት ስለፈለገ ታይለርን ደውሎ ያስጠራውና ወደ ሚስቲክ ፎል እንዲመጣ ካደረገው በኋላ ሰውነቷን በመኪና አስጭኖ ከዚህ በኋላ ሌላ ሰው የማያገኘው ቦታ እንዲደብቀው ልኮታል። እናም አሁን ላይ ለቦኒ ይህንን ድንጋይ ተጠቅሞ ኤሌናንም ሊያስነሳት አስቦ እንደነበር ነገር ግን ስለ ድንጋዩ ትክክለኛ ምንነት ካወቀ በኋላ ሐሳቡን እንደቀየረ ይነግራታል። እናም ቦኒ ከዴመን ጋር በስልክ ይህንን ብታወራም ነገር ግን ስለ ድንጋዩ ትክክለኛ ምንነት ለማጣራት አስባ ከኤንዞ ጋር በመሆን ኦስካርን ለመጠየቅ ወደ እነሱ ጋር መጥታ ነበር። ኦስካር ግን ራሱን መቆጣጠር እየከበደው ይመጣና እየጮኸባቸው የእሱ ስም ኦስካር እንዳልሆነ ሲናገር ሳያስበው የምታት ኃይሉን መጠቀም ይጀምርና እቤት ውስጥ ያሉትን አምፖሎች እንዲቃጠሉ ያደርጋቸዋል። ቦኒም ይህንን ነገር ስትመለከት ለኤንዞ አሁን ማምለጥ እንዳለባቸው በመናገር ከዛ ክፍል ወጥታ መሮጥ ጀመረች። ነገር ግን እንደ ድንገት ድንጋዩን ጥላው ስለነበር ኤንዞ ድንጋዩን ከመሬቱ ላይ በማንሳት ተከትሏት ከዛ ክፍል ይወጣል። እነ ቫሌሪያ ደግሞ አንደኛው የሬሳ ሳጥን በምትሃት ኃይል ተቆልፎ ያገኙታል። ቫሌሪያም እሷም ጠንቋይ ስለነበረች በቀላሉ ትከፍተውና ውስጥ ላይ ሲመለከቱት ውስጥ ላይ የጁሊያን ሰውነት ቁጭ ብሎ ነበር። ከዛም ቫሌሪያ ምንም አይነት ጊዜ ሳታጠፋ ላደረጋት ነገር ልትበቀሉ አስባ እላዩ ላይ ጋዝ በማርከፍከፍ የምትሃት ቃላቶቿን ተጠቅማ እሳት እንዲነሳበት አድርጋ ልታቃጥለው ሞከረች። ነገር ግን ምንም ደጋግማ ብትሞክርም በሰውነቱ ላይ እሳት ሊነሳ አልቻለም ነበር። ምክንያቱም ከእሷ ውጪ የቀሩት አራቶቹ ድቅሎችና ሊሊያና ወደ እሷ ጋር በመምጣት የምትሃት ኃይላቸውን ተጠቅመው ሰውነቱ ላይ ጉዳት እንዳይደርስ ስላደረጉ ነበር። ቫሌሪያም የሊሊያናን መምጣት ስትመለከት ጁሊያን ማለት በጣም ጨካኝና አረመኔ ሰው እንደሆነና እሱን እንዳታስነሳው ጠይቀቻት። ሊሊያና ግን ቫሌሪያን ከመስማት ይልቅ ሰውነቱን በመያዝ ከዛ ክፍል ለመውጣት መጓዝ ጀመረች። በዚህ ጊዜ ቫሌሪያ ለዴመን ኤሌና ስትሞት ሊሊያና ካያን እየረዳችው ነበር በማለት ትነግረዋለች። ዴመንም በፍቅረኛው ሞት ላይ የእናቱ እጅ እንዳለበት ሲያውቅ ቀጥታ ወደ ሊሊያና ጋር በመሄድ አንገቷን ያንቃታል። ነገር ግን ስቶይክ የምትሃት ኃይሉን በመጠቀም እነ ዴመን ላይ ጉዳት እንዲደርስ ካደረገ በኋላ እሱ ሊሊያናንና የጁሊያን ሰውነት በመያዝ ከዛ ቦታ ያመልጣል። በሌላ በኩል ኦስካር ደግሞ እነ ኤንዞን ለመያዝ እየተከታተላቸው ነበር። ከዛም ኤንዞ ላይ ሲደርስበት ኤንዞ አውቆ ያዘናጋውና ሳያስበው ከኋላው በመምጣት እንጨት ሰክቶበት እዛው ህይወቱ እንዲያልፍ ያደርገዋል። ስቴቨን ደግሞ ለቫሌሪያ ጁሊያንን ለምንድነው የዚህን ያክል የምጠየው በማለት ይጠይቃታል። እሷም ከዚህ በላይ ዋሽተው መቆየት ስለማትፈልግ ጁሊያን በእሷና በልጃቸው ላይ ያደረገውን ነገር በሙሉ ትነግረዋለች። ኤንዞ ደግሞ ሊሊያና ወደ ቤት እስክትመለስ ከጠበቀ በኋላ የፊኒክስ ድንጋዩን እያሳያት ይህንን ድንጋይ ተጠቅማ የጁሊያንን ህይወት እንደምታስነሳው እንደሚያውቅ እናም ከኔና ከሱ ምረጪ በማለት ይጠይቃታል። ሊሊያናም ጁሊያንን ስለምታፈቅረው ለኤንዞ እንደምትረዳኝ ተስፋ አድርጋለሁ በማለት ጁሊያንን ትመርጠና ድንጋዩን ትቀበለዋለች። ከዛም ሜሪሊዩስ ኖራና ስቶይክን ትጠራቸውና የፊኒክስ ድንጋዩን በጁሊያን ሰውነት ላይ ካስቀመጠችው በኋላ የምትሃት ቃላቶችን መናገር ይጀምራሉ። ይህም በተፈጠረ በደቂቆች ውስጥ ጁሊያን ከሞት ባኖ ይነቃል። ነገር ግን ልክ እንደ ጆና እንደ ኦስካር በእሱ ሰውነት ላይ የተነሳው የሌላ ሰው ነፍስ ሳይሆን የራሱ የጁሊያን ነበር። ምክንያቱም ከዚህ ቀደም ጁሊያን ነፍሱ በዚህ ድንጋይ ውስጥ እንዲቀመጥ ተደርጎ ስለተገደለ ነበር። በመቀጠልም የካሜራው ትዕይንቶች በቀጣዩ ቀን ላይ ሊሊያና ጁሊያን ከሞት ስለተነሳ እሱን ለማክበር እቤቷ ውስጥ የምሳ ግብዣ አዘጋጅታና ዴመንና ስቴቨንን በጥሪ ወረቀት ወደዛ እንዲመጡ ትጠራቸዋለች። ስቴቨንም ለልጁና ቫሌሪያ ላይ ላደረገው ነገር ጁሊያንን መበቀል ስለሚፈልግ ወደ ዝግጅቱ ቦታ ይሄዳል። ልክ እንደሱ በተመሳሳይ መልኩ ማት፣ ኤንዞና ቦኒ እንዲሁም ዴመንም ሳይቀር ተገኝቶ ነበር። እናም ስቴቨን የዝግጅቱ ማብቂያ እስኪደርስ ድረስ ከታገሰ በኋላ ጁሊያንን ብቻውን አንድ ክፍል ውስጥ ያገኘውና እንጨት ሰክቶበት ወደ እሳት ገፍትሮ ይጥለዋል። ነገር ግን በአፋጣኝ ሊሊያና እዛው አካባቢ ስለነበረች ወደ እነሱ ጋር በመምጣት ከጁሊያን ሰውነት ላይ እሳቱን አጥፍታለት
ስቲቨንና ዴመንን ከቤቱ ለቀው እንዲሄዱ ታደርጋለች። በሌላ በኩል በፎኒክስ ድንጋይ ውስጥ ያሉት ነፍሶች ሁሉም የቫምፓየሮች ነበሩ። እናም በዚህ ምክንያት ጆ በህይወት ብትነሳም ነገር ግን በሷ ውስጥ ያለው ነፍስ የቫምፓየር ስለሆነ ቫምፓየሮች ደግሞ ደም ካልጠጡ በስተቀር በህይወት ሊቆዩ እንደማይችሉና በዚህ ምክንያት በጆ ሰውነት ውስጥ ያለው ነፍስና የጆ ሰውነት ሊጣጣሙ ስላልቻሉ በቀናቶች ውስጥ ጆ በድጋሚ ወደ ሞት እየሄደች ትመጣለች። ከዛም ልትሞት ደቂቃዎች ሲቀሯት ለአላሪክ እሷ የሱ ሚስት ባትሆን እንኳን ነገር ግን እሱ ጥሩ ሰው እንደነበርና ባለቤቱን በሞት በማጣቱ ያን ያህል መከፋት እንደሌለበት ነግራው ህይወቷ እዛው ያልፋል። አላሪክም ህይወቷ ማለፉን ካረጋገጠ በኋላ ሰውነቷን ይዞ ወደ አንድ ቦታ ይሄዳል። እናም ከደቂቆች በኋላ ተመልሶ ወደ ቤት ሲመጣ ቫሌሪያ በሱና በጆ ሰርግ ቀን ላይ የተቀረጹትን ቪዲዮዎች እየተመለከተች ነበር። እናም በሰርጉ ፕሮግራም ላይ ካያ አረብሻውን ከፈጠረው በኋላ የብዙ ጠንቋዮች ድምፅ በምትሃት ቃላት ሲናገሩ ይሰማ ነበር። ቫሌሪያም ለደቂቆች ያክል ይህንን ቃል ካዳመጠችው በኋላ ለአላሪክና ለካርሎይን ጆ ብትሞትም ነገር ግን በውስጡ ያሉትን ልጆች እንዳይሞቱ የምትሃት ቃላቶች ተናግረው እንዳተረፏቸውና ልጆችህ እስካሁን በሕይወት አሉ በማለት ነገረችው። አላሪክም በሰማው ነገር ግራ ተጋብቶ እና አሁን የት ነው ያሉት በማለት ሲጠይቃት አድራሻቸውን ለማወቅ በአንድ ካርታ ላይ የአላሪክ እንደም ታደርግና የምትሃት ቃላቶችን መናገሯን ቀጠለች። እናም ቃላቶቹን ባወጣች ቁጥር ከካርታው ላይ ደግሞ መስመር ይዞ ሄደና ካርታውን አልፎ ወደ መሬት ላይ በመንጠባጠብ ካርሎይን ወዳለችበት ቦታ መጓዝ ጀመረ። ቫሌሪያም ይህንን ስትመለከት ልጆቹ ገና ስላልተወለዱ አሁን ላይ በካርሎይን ሆድ ውስጥ ነው የሚገኙት በማለት ትነግረዋለች። እናም ይህንን ተመልክተን ለዛሬ ክፍል 2ን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 3 እስከምንገናኝ ድረስ ቸር ሰንብቱ።